ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ ከባለፈው HTML4 ፓርት 4 የቀጠለውን ቱቶሪያል የምናየው ይሆናል። ዛሬም እንደተለመደው የተወሰኑ የፎርም ኤሌመንቶችና ኢንፑት ታይፖችን ለማየት እንሞክራለን። ለዛሬ እንድናይ ከመረጥኳቸው ኤሌመንቶች መካከል የመጀመሪያው ሴሌክት የምትባል ኤሌመንት ነች። እቺ ኤሌመንት ምንድነው አገልግሎቷ መሰላችሁ? በእርግጠኝነት ዌብሳይቶችን በምትጠቀሙበት ጊዜ ክሊክ ስታደርጉት የሚዘረዘር ድሮፕ ዳውን ሜኑ አጋጥሟችሁ ያውቃልና ይቺው ኤሌመንት ማለትም ሴሌክትም አገልግሎቷ ይሄን ነገር ለመስራት ነው። ኦፕሽን ከሚባለው ጓደኛዋ ጋር በመሆን አብረው እንዴት አድርጋ ይሄን ነገር መስራት እንደምንችል በቀጥታ በተግባር ነው። ሌሎች ተጨማሪ የምናያቸው ነገሮች ይኖራሉ። ይሄንን ለማድረግ በመጀመሪያ እዚህ ከፊልድ ሴቱ በታች እንምጣና ይሄንን የታይም ነገር ኦሬዲ ስላየ ነው ኮሜንት ብናደርገው ይሻላል አይደል? እንደዚህ እናደርገውና ከፊልድ ሴቱ በታች መተን ምን እናደርጋለን መሰላችሁ? መጀመሪያ ሴሌክት የምትባል ኤሌመንት እንከፍትና እንዘጋለን። እንደዚህ እናዘጋጃለን። ከዛ በፊት አክቹአሊ እዚህ ጋር ሌብል ያስፈልገናል። ይሄንን ሌብል ኮፒ አድርጌ ላምጣና እዚህ ጋር ፔስት ልበለው። ይሄንን ምን እንዲሆን ነው ፈልገው መሰላችሁ? ላይክ ዩዘሮች ኢንተረስትድ የሆኑባቸውን ሳብጀክቶች ወይም የትምህርት አይነቶች ነው እንዲመርጡ የፈለኩት። ስለዚህ ኢንተረስትድ አት የሚል ሌብል ያለው እንዲሆን ይሆንልኝ። በጣም ጥሩ። አሁን እዚህ ጋር ሴሌክት ካልኩኝ በኋላ በዚህ በሴሌክት ውስጥ ኦፕሽኖች ነው ማስገባት። ድሮፕ ዳውን ሜኑ ውስጥ እንዲመጡ እንፈልጋቸው ነው ኦፕሽኖች። ለዛ ምን አደርጋለሁ? ኦፕሽን የምትባል ኤሌመንት ከፍትና መልሼ እዘጋታለሁ። አሁን እዚህ ኦፕሽን የምትለው መሃል ላይ ኤሌመንቱ ላይ ለምሳሌ ማቴማቲክስ ብለን እንደዚህ እናስገባለን። ይሄንን እስቲ ሪፍሬሽ አድርገን እንዴት እንደሆነ እንየው። ከዛ በፊት እዚህ ጋር ብሬክ ማስገባት አለብኝ። በጣም ጥሩ። ስለዚህ እንደምታዩት ኢንተረስትድ አት ብሎ እንደዚህ ድሮፕ ዳውን ሜኑ ይሄው ቀስቷን ማለት ክሊክ ስናደርገው ያስገባነውን ኦፕሽን የሚያሳየን ሜኑ መጥቷል ማለት ነው። አሁን እዚህ ጋር አንድ ኦፕሽን ብቻ ስላስገባን አንድ መጥቷል። በጣም ጥሩ። ስለዚህ እዚህ ጋር የሚሆነው ምንድነው? ኦፕሽኖቹን የማብዛት ወይም የመጨመር ጉዳይ ነው ማለት ነው። እነዚህ ነገሮች ላስገባቸው የተወሰኑትን እዚህ ጋር ፊዚክስ አለ፣ ባዮሎጂ አለ፣ ሌላ ባዮሎጂ and የመጨረሻ አንድ እዚህ ጋር ኢንጂነሪንግ እንበለው። በጣም ጥሩ። ያው ምንም የምትጠብቁት አይነት ነው። ኦፕሽኖቹ ነው ሊበዙ የሚችሉት። ግን አንድ ኦፕሽን ግሩፕ ወይም ኦፕት ግሩፕ የሚባል ኤሌመንት ሐሳቡን ላሳያችሁ ስለምፈልግ እዚህ ጋር ተጨማሪ የትምህርት ዘርፎችን ላስገባና ዘይት ተጨማሪ የትምህርት ዘርፎች ግን ምን እንዲሆኑ ፈልጋለሁ? ላይክ ሶሻል ሳይንስ ነገር እንዲሆኑ ፈልጋለሁ። ስለዚህ እዚህ ጋር ሂስትሪ ልበለው and ይሄኛውን ጂኦግራፊ ልበለው። ጂኦግራፊ and እዚህ ጋር ማን አለ? ኢኮኖሚክስ የሚሉት አለ and መጨረሻ ልበለው ይሄንን ቢዝነስ እንደዚህ እንበለው። በጣም ጥሩ። አሁን እዚህ ጋር እንግዲህ እንደምትጠብቁት ድሮፕ ዳውን ሜኑ ላይ ሁሉም ሳብጀክቶች ወደ ታች ላይ ተዘርዝረው አሉ። ግን እንደምታዩት እዚህ ጋር ምርጫዎቹ የተወሰኑት ናቹራል ሳይንስ ወይም ከላይ ያሉት አራቱ፣ ከዛ ቀጣይ ቀሪዎቹ ደግሞ ሶሻል ሳይንስ ነገሮች ናቸው። እነዚህ ነገሮች አሁን ሪሌትድ የሆኑ ናቸው አይደል? ናቹራል ሳይንስ ለብቻው ሳብጀክቶቹ ማለት ነው በናቹራል ሳይንስ የሚጠቃለሉ ናቸው። እነዚህኞቹ ደግሞ ሶሻል ሳይንስ ናቸውና እነዚህ ነገሮች በአንድ ላይ ለማቀፍ ወይም ግሩፕ ለማድረግ ከፈለግን ኦፕት ግሩፕ የምትባል ሌላ ኤሌመንት አለች እንደ አማራጭ። እሷ ምንድነው የምታደርገው? ለምሳሌ እዚህ ጋር ኦፕት ግሩፕ ብለን እዚህ ጋር እንከፍታለን። ከዛ ማብቂያው ላይ ለምሳሌ መጀመሪያ ናቹራል ሳይንሶችን ነው ማስገባት የፈለኩት። ስለዚህ ኦፕት ግሩፕ ብዬ እዘጋለሁ። በተመሳሳይ ሁኔታ ሶሻል ሳይንሱንም እዚህ ጋር እመጣና እዘጋዋለሁ ወይም አቅፈዋለሁ ማለት ነው። ስለዚህ ሆና ኦፕት ግሩፕ አልኩኝ። ይሄንን አሁን በምናየው ጊዜ ምንድነው የሚፈጠረው? ባንድ ላይ አድርጎ አስቀምጧቸዋል። እሱም ጀስት ስፔስ ነገር በመፍጠር ነው እንደዛ የሚያደርገው። ይሄ አሁን ለማኔጅመንት ይመቻል ማለት ነው። ራሱ እዚህ ጋር መለያየታቸው እነዚህ የሆኑ ተመሳሳይ ወይንም ሪሌትድ የሆኑ ነገሮች እንደሆነ ያስታውቃል። ይሄኛው እንደዛው ማለት ነው። ሲቀጥል ለማኔጅመንት ራሱ ይመቻል። ለምሳሌ እዚህ ጋር ስታይል ብለን ስታይልን ወደፊት እናያለን። ምን ማለት እንችላለን? ባክግራውንድ ከለር
ከለር እንበልና ይሄኛው ላይት ግሬ ኦር ግሪን ነገር ልበለው እንደዚህ እንደ ይሄንን ኮፒ አድርገን አምጥተን ደግሞ እዚች ጋር ይሄኛውን ኦፕት ግሩፕ ላይት ግሬ ብንለው አሁን እዚህ ጋር የተሻለና የሚያምር ይሆናል ማለት ነው። እስቲ እንየው እና ክሊክ አደረኩት ይሆና በከለር አቅርቦ ምናምን አስቀምጧቸዋልና እንደዚህ አንዳንዴ መለየት ሲያስፈልግ በዘርፍ እንደዚህ ኦፕሽን ግሩፕ የሚባለውን መጠቀም ትችላላችሁ ማለት ነው። ይሄን የመጀመሪያው ሐሳብ። ሌላኛው ሐሳብ ምንድነው? እዚህ ጋር አሁን ባይ ዲፎልት መጀመሪያ ያስገባነው ኦፕሽን ማቴማቲክስን ነው የሚያሳየው መጀመሪያ ገና ምንም ሳንዘረዝረው። ይሄን ነገር መቀየር ይቻላል። ለምሳሌ ጂኦግራፊ ከሆነ እንዲታይ የምንፈልገው ይሄንን ሴሌክትድ የምትል አትሪቢዩት መጨመር ነው። ያውና ጂኦግራፊ ሴሌክትድ ሆኖ ይጠብቀናል። ግን ያው ማቴማቲክስ ምናምን ብሎ መጀመሩ እንዳለ ሆኖ ኢን አዲሽን እዚህ ጋር አሁን አንድ ሮ ብቻ ነው አይደል የሚታየው ከኦፕሽኖቹ መካከል እሱን ነገር ማስፋትም ማጥበብም ይቻላል። which means actually ከአንድ በላይ ወዴት ማናጠበው ምን ማድረግ እንችላለን? ሳይዝ የምትል አትሪቢዩት እናስገባና ይሄንን ሳይዝ ቁጥሩን መወሰን ነው። ለምሳሌ 3 አልኩኝ ማለት 3 ኦፕሽኖችን ባንዴ እንዲያሳየኝ አደረኩት ማለት ነው። እና እንደምታዩት ነው ባንዴ 3 ኦፕሽኖችን ያሳየኛል። ምናልባት ይሄንን ሳይዝ ማተለቅ ለምን ልንፈልግ እንችላለን? ለምሳሌ ተጠቃሚው ከአንድ በላይ ኦፕሽን የሚመርጥበት አጋጣሚ ካለ በደንብ እንዲታየው አሁን እዚህ ጋር ጂኦግራፊ ነው አይደለ ሰውየው ኢንተረስትድ የሆነበት አንዱ ከዛ ኢኮኖሚክስ ቢሆን ኮንትሮልን ይዞ ነው አይደል ኢኮኖሚክስን እንደዚህ መጫን ያለበት። ግን እንደምታዩት ኮንትሮልን ይዣለው ኪቦርዱ ላይ ይሆና ክሊክ ሳደርገው አያስመርጠኝም። የሚጠበቀው which means ሁለቱንም ሴሌክት ማድረግ ነበረበት። እንደዚህ አይነት ነገር ለመፍቀድ ምንድነው ማድረግ ያለብን? እዚሽ ጋር እንመጣና መልቲፕል የምትል አትሪቢዩት ማስገባት ነው። አሁን ይሄንን ብታዩት መልቲፕል ካረኩት በኋላ መጥቼ ጂኦግራፊን ክሊክ አደረኩኝ አይደለ ከዛ ኮንትሮልን ይዤ ይሄኛውን ክሊክ ባደርገው ይሄኛውም ሴሌክትድ ይሆናልና መልቲፕል የምትባል አትሪቢዩት አለች ማለት ነው። ይሄንን ግን ባይ ዲፎልት ሳይዙ አንድ ሲሆን ይሻላልም ያምራልም። እዛም ላይ ግን እንደዚሁ መምረጥ ይቻላል ምን ችግር የለው። አሁን ሳይዟን ስፔሲፋይ ሳላረጋት ያው መልቲፕል ብለው ምንድነው የተፈጠረው? ለመልቲፕል ኦፕሽን ለመምረጥ እንዲያስችለን ይሆንላችሁ ራሱ አስፍቶታል ፊልዱን ሳይዙን ባላስገባም ማለት ነው። እሺ ስለዚህ ሳይዙን ብዙም ሳይተልቅ 2 ላድርገው እዚህ ጋር ምንድነው ያልኩት? ይሆንና እስቲ እንደዚህ እናድርገው። በቃ ይሄን ያክል ከሆነ በቂ ነው። ይቺ መልቲፕል የምትባለው አትሪቢዩት ሌላም ጋርም አለች። ለምሳሌ ኢሜል ኢንፑት ፊልድ ላይ እንደዚሁም ደግሞ ፋይል የሚባል ኢንፑት ፊልድ አለ። ወደፊት የምናየው ፋይል አፕሎድ ለማድረግ የሚያስችለን እነዛ ላይ ለምሳሌ መልቲፕል ፋይሎችን ባንዴ አፕሎድ ለማድረግ እንዲያስችል ወይንም ደግሞ መልቲፕል ኢሜይሎችን ሰብሚት ለማድረግ የሚያስችል አይነት አገልግሎት አላት። ለምሳሌ እዚህ ኢሜል ላይ የመጀመሪያው አሁን እኔ surafel@gmail.com ነው ኢሜል አይደለም ግን ኦፕሽናል ኢሜል አለኝ። እሱንም እንድትይዙ ትፈልጋለሁ ካልኩኝ ጀስት በኮማ አደርግና suraf ልበለው suraf@gmail.com እንደዚህ አደርግና ነው ሰብሚት ማደርገው። አሁን ይሄንን ሬጂስተር ብለው ምንድነው የሚለኝ a part of following should be not containing the symbol comma ምናምን ይላል። ችግር አለ ማለት ነው። which means ከአንድ በላይ ኢሜሎችን አይቀበልም። ግን አሁን እዚህ ጋር መጥቼ ኢንፑቱ ላይ ኢሜሉ ላይ መልቲፕል ብለው ይሄን ነገር ኤረር አይለኝም። መልቲፕል ብለው ስፔስ አድርጌ ሴቭ ላድርግ ይሄን ነገር ኮፒ ላድርገው ድጋሚ ላለመጻፍ ከዛ ሪፍሬሽ እናድርገው። አሁን መጥቼ ይሄንን እዚህ ጋር ፔስት ልበለው ይሆና በኮማ የለያየሁት ኢሜል ነው። አሁን ይሄንን ሬጂስተር ብለው ምንም ችግር አያመጣም ኦሬዲ ሰብሚትድ ሆኗል ማለት ነውና እዚህ ኢንፑት ኢሜል ታይፕ ላይም መልቲፕልን መጠቀም እንችላለን። ወደፊት ደግሞ ፋይል ላይም እናያታለን ማለት ነው። ስለዚህ ሴሌክት ኦፕሽን እና ኦፕት ግሩፕ የሚባሉት ነገሮች እነዚህን ይመስላሉ። ሌላኛው ዳታ ሊስት የሚባል ነገር አለ። ይሄ ዳታ ሊስት የሚያገለግለን ለምን መሰላችሁ? እንደዚሁ አይነት ኦፕሽኖች የሚያመጣ ነው። ግን የዳታ ሊስት ኦፕሽኖች እንደምንድናቸው? እንደ ሳጀሽን አይነት ነገር ናቸው። ለምሳሌ አንዳንዴ የሆነ ፊልድ ላይ አገራችሁን የምትሞሉ ከሆነ ልክ ኢን ስትሞሉ ቤት ሀገሮች ምናምን ነገር ይደረደራሉ አይደለም? ከዛ ጋር ኢትዮጵያ ምናምን ካለች ክሊክ አድርጋችሁ ባንዴ ተሞላላችሁ። ግን እንደዚህኛው ፊክስድ የሆኑ ኦፕሽኖች አይደሉም እዛ ዳታ ሊስት ላይ ያሉትና እነዛ ነገሮች እስቲ እንዴት ማዘጋጀት እንደምንችል እናያለን ማለት ነው።
ያንን ለማድረግ ምንድነው የሚጠበቀው ከኛ? መጀመሪያ እዚህ ጋር እንመጣና ዳታ ሊስት የሚባል ኤሌመንት እንከፍትና መልሰን እንዘጋዋለን። የመጀመሪያው ይሄ ነው ስቴፑ። ከዛ እዚህ ዳታ ሊስት ውስጥ እንመጣና ምን እንላለን? አሁንም ኦፕሽን እንላለን። ይችኛዋ ኦፕሽን ግን መዝጊያ የላትም። በቃ አንዴ ከፍተናት ነው የምንተዋት። ከዛ እዚህ ኦፕሽን ውስጥ ቫልዩ እንልና እንዲቀርቡልን የምንፈልጋቸውን አማራጮች እናስገባለን። ለምሳሌ እኔ መጀመሪያ ኢትዮጵያ የሚል አማራጭ አስገባው። ከዛ ይህንኑ ኮፒ እያደረግኩኝ የሀገር አይነት መዘርዘር ነው ማለት ነው። ይህንን ፔስት እያደረጉ ኤዲት ማድረግ ማለት ነው። ግን አሁን ይህንን ሁሉ ስዘረዝር ስለማልገኝ አንድ ያዘጋጀኋት የአገራት ዶክመንት ነገር ነበረች። እሷን ልክፈታትና ከእሷ ላይ እንወስዳቸዋለን። እንደዛ ይሻላል። ይሄ ዶክመንት ይክፈትና ቆይ የተወሰኑ ሀገራትን አዘጋጅቻለሁ። እነሱን ኮንትሮል ኤ ልበልና ኮንትሮል ሲ ከዛ ፔስት እንበላቸው። እዚህ ጋር እንምጣና የታለ ይሄ ነው አይደለ? ዳታ ሊስታችን። እነዚህን እናጥፋና ኮንትሮል ቪ ሴቭ እንበል። በጣም ጥሩ። አሁን ይህንን ሪፍሬሽ ብናደርገው እስቲ ምን እንደሚመጣ እንይ። አሁን ያስገባሁት የቱ ጋር ነበረ? ዳታ ሊስት የሚባለው ነገር ይሄውና ከሴሌክቱ በታች ነው አይደለ? ግን ምንም ነገር የለም። አዎ ምንም ነገርም ሊኖር አይችልም። ይሄ ነገር መቼ ነው ሊኖር የሚችለው? እዚሽ ጋር መጀመሪያ አይዲ እንሰጠዋለን ለዚህ ሊስት። ምን ልለው እችላለሁ? ካንትሪ ብዬ ልስጠው። ከዛ እዚሽ ጋር አንድ ኢንፑት ፊልድ ትኖረኛለች። ኢንፑት እንልና እንደዚህ እናስገባለን። ሌብል መስጠት አለብን ለዚችም። እዚሽ ጋር ሌብል ኮፒ አድርጌ ልምጣ። ይሄንን ኮንትሮል ሲ ልበል። እዚሽ ጋር ፔስት እንበላትና ሌብሏን እንበላት ሴሌክት ዮር ካንትሪ የምትል ትሆን። ከዛ አሁን እዚች ኢንፑቷ ላይ ሄደን ምንድነው የምናደርገው? ሊስት የምትባል አትሪቢዩት አለች። እቺ ሊስት ብዙዎቹ ኤሌመንቶች ላይ እንጠቀማታለን። እዚህ ሊስት ውስጥ ማንን ሪፈር እንድታደርግ ነው የምናደርጋት? ይህንን አይዲው ካንትሪ የሆነውን ዳታ ሊስት። ስለዚህ እዚህ ጋር ካንትሪ የሚል አይዲ ያለው ሊስት ሪፈር አድርጌ እንላታለን። አሁን ይህንን በምናይበት ጊዜ ምን ይፈጠራል መሰላችሁ? ከዛ በፊት ይችን ብሬክ ላድርጋት። ብሬክ እዚህ ሳይሆን እዛው ነው እንጂ መሆን ያለበት። እዚች ጋር ነው ብሬክ መሆን ያለበት። ቢአር እንበልና በጣም ጥሩ ሴቭ እናደርገው። አሁን እዚህ ጋር ይኸው መጥቼ ስጽፍ እንግዲህ እንደምታዩት እንደ ሰጀሽን አይነት ነገር ላይክ አውቶ ኮምፕሊት ነገር ይመስላል አይደለ? ግን ኤግዛክትሊ አውቶ ኮምፕሊት አይደለም። ኤ ቤቶች አሉ ምናምን ነገር ያስገባቸው ሊስቶች እንዳለው። አሁን እዚህ ጋር ኢ ስል የሆነ ኢ ያላቸው ነገሮች ይመጣሉ። ኢቲ ስል የሆነ ኢትዮጵያ አለች። ይሄው ቤት ምናምን የምትለው ደግሞ ኢቲ ስላለቻት እሷንም እንደ አማራጭ አምጥቷታል። አሁን ከነዚህ ውስጥ ኢትዮጵያ የሚለውን ክሊክ ሳደርጋት ያስገባታል ወይንም ፊል ያደርጋታል ማለት ነው። ይሄኛው አማራጭ ምንድነው ለየት የሚያደርገው? እንደዛኛው ኦፕሽን እዚህ ጋር እንዳለው ከነዚህ ውጪ ያለ ነገር አሁን እዚህ ጋር መምራት አንችልም። እዚህ ጋር ግን ትችላላችሁ። ሌላ ሀገር ምን ልል እችላለሁ? ሌትስ ሴይ ዚምባብዌ እንበለው እስቲ። ዚምባብዌ እንደዚህ ይመስለኛል ስፔሊንግ። ያው አሁን ይሄ ዚምባብዌ የሚለው ነገር አማራጭ የለም። እኔ ኦፕሽኖችን ራሱ እስከሆነ ሌተር ድረስ ነው እስከ ኤፍ ድረስ ነው ያዘጋጇቸውና ይሄን ነገር እንደዚህ ሞልቼ ሰሚት ብለው አይ ከዚህ ምርጫ ውጪ ነህ ምናምን ብለው ምንም አይነት መልእክት አያሳየኝም። አልነስኛ እስካልገደብነው ድረስ ይሄ ከነዚህ ውጪ ያሉ ምርጫዎችንም መቀበል ይችላል። ኢንኬዝ ምርጫችን ከዚህ ውስጥ ከሆነ ምንድነው እዚህ ጋር ስክሮል አድርገን ወይ ምናምን ነገር ባንዴ እንድንመርጥ እንዲያስችለን የተዘጋጀ አይነት ነገር ነው። እና ይሄንን ይመስላል ዳታ ሊስት። ለዛሬ ይሄን ያክል ካየን ይበቃናል። ስለተከታተላችሁኝ በጣም ነው የማመሰግነው።